የወሲብ ግንኙነት በጥንዶች ሕይወት ወሳኝና የሚያስተጋባ አዎንታዊ ውጤት አለው። አዎ፣ ድንቅ የወሲብ ግንኙነት ሲኖር የጥንዶችን የፍቅር ሕይወት በአስር እጥፍ የተሻለና አስደሳች እንዲሆን ያደርገዋል። ታዲያ ዛሬ የምናየው ፍቅረኛህ እንደረካች ለማወቅ የሚያስችሉ መንገዶችን ነው። እንግዲያውስ እነዚህ ምልክቶችን ማወቅ አለብህ። ወደ ዋናው የዛሬ ጉዳያችን ከመግባታችን በፊት የቤት ባለቤት የሆናችሁ እንኳን ደህና መጣችሁ፣ ለቻናል አዲስ ከሆናችሁም እንኳን ደህና መጣችሁ። የምንለቀው ጠቃሚ ቪዲዮ በቀላሉ ማግኘትና የቤቱ ባለቤት ለመሆን ሳብስክራይብ በማድረግ አሁኑ መቀላቀል ትችላላችሁ። የፍቅር አጋርህ በአልጋ ላይ እየረካች እንደሆነ ለማወቅ የሚረዱ አምስት ምልክቶች። አንደኛ፣ የምታለቅስበት ማለትም የምታወጣው ድምፅ። በጋራ ቤተሰብ ውስጥ እየኖርክ ሊሆን ይችላል፣ አሊያም ከደካማ ግድግዳ ባሻገር የሚኖር ጎረቤቶች ይኖራሉ። ግን እሷ በአንተ እየረካች ከሆነና አለሟን እያሳያት ከሆነ ደስታዋን ለመያዝ ቀላል አይሆንላትም። ጮክ ብላ ትጮሃለች። ታዲያ ይህ ምንም የሚያስጨንቅ ነገር የለውም። ስራህን ቀጥል፣ ከፍቅረኛህ ወይንም ከሚስትህ እስከሆነ ድረስ። ሁለተኛ፣ አመስጋኝ ትሆናለች። በእውነት ከረካች አመስጋኝ ትሆናለች እና ውለታ መመለስ ትፈልጋለች። ለአንተ ያላት ፍቅር እየጨመረ ይመጣል። ታዲያ ይህ በትክክል እያደረጋችሁ እንደሆነና ጥሩ የወሲብ ህይወት እንዳላችሁ አንድ ግልጽ ምልክት ነው። ሶስተኛ፣ የበለጠ ወሲብ ትፈልጋለች። ጥሩ የወሲብ ጊዜ አይጠገብም እንደሚሉት በትክክል እያደረጋችሁ ከሆነ ስለምታደርጉት ሁሉ ታስባለች። የበለጠ የወሲብ ፍላጎት ይኖራታል። እናም ባገኘችው አጋጣሚ እራሷ ስትጀምርና ለወሲብ ስትገፋፋ ታገኛታለህ። አራተኛ፣ ደስተኛ ትሆናለች። ኦርጋዝም ማለትም ከፍተኛ የወሲብ ስሜት ሲኖር በሴቶች ላይ ደስተኛ የሚያደርግ ሆርሞን ይረጫል። ይህ ሆርሞን ብሩህና ፈገግ ብለው እንዲታዩ ያደርጋቸዋል። ስለዚህ በንጋታው የሴት ጓደኛህ ላይ ተጨማሪና ልዩ ፈገግታ ካገኘ፣ አዎ ባደረጋችሁት ወሲብ ረክታለች። አምስተኛ፣ ራስ ምታት አይሰማትም። ወንዶች ሴቶቻቸው ከወሲብ ለመራቅ ሰበብ ያደርጋሉ ሲል ያማራሉ። ይህ ግን ሁልጊዜ ትክክል አይደለም። በትክክል እያደረጋችሁ ከሆነ አይሆንም ከማለት ይልቅ አው ለማለት ብዙ ምክንያቶች ታገኛለች፣ ራስ ምታት እስካልያዛት ድረስ። ያም ሆኖ ይህ ማድረግ ያለብህ ነገር እሷ መጠየቅ ነው። እርስ በርስ መነጋገርና መግባባት በጣም ወሳኝ አማራጭ ነው። የዛሬው ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።